የኔ ልጅ ደሞ መለያየት አልፈልግም ከጓደኞቼ ያልለያይም እባካችሁ መወልን ለያይናልን በታተን ዳግመኛ ለመንታ ምንን ተስፋ ሳይኖረን የሚወደን ፈጣሪያችን ሳገናኘን በታትኖን አይቀርም እኛን ሳይሰበስበን የኔ እናት ወይም የኔ አባት ብቻ አይደለም ትምህርት ቤት እየፈለገ ያለው የሁሉም ወላጆች በጣም ችግር ላይ ናቸው። እስከ 20 ሚሊዮን ብር በአመት ከፍለን መቆየት የምንችልበት ሁኔታ ሊመቻች ይገባል። ወላጆች ለመማር ማስተማር ያለውን ችግር ሲያነሱ ማን ዶክተር ማን ታገል ይሄ አሁን የተናገረው ሰውዬ ነገ ማመልከቻ ይዞ ይምጣል ሙሉ ብሩን ስጠውና በቃ አሰናብተው እንዲለው በጣም በብሬት የተሞሉ ሰውናቸው በእውነት ነው ማወራቸው። ትምህርት ቤት ደግሞ ተማሪዎች በነጋታው ራሱ ያደቀሱ ነበር ደብዳቤው ከደረሰን በኋላ 24 ሰዓት የጤና ባለሙያው እየለፋ ነው ያለው። ልጆቻችንን ትምህርት ቤቱ ኬር አድርጎ ካልያዘ ስራ እንዴት ነው መስራት የምንችለው? ነገ የሀገር መሪ ሊሆኑ ይችላሉ። ነገ ከሚድሮክ የተሻለ ተቋም የሚመሰርቱ ልጆቻችን እንደሚሆኑ አልጠራጠርም። የኮቪድ-19 ወረርሽኝ ዓለም አቀፍ ወረርሽኝ ነው። ለኢትዮጵያ ብቻ የመጣ አይደለም። ኮንትሮል እስከሚደረግ ድረስ ቢያንስ 5 ዓመት ሊሰጡን ይገባል። ልዑል አስቻለው፣ መሐመድ አሚን፣ መሐመድ ቶፊቅ እየተባሉ እየተዋደዱ እንደዚህ አይነትን ፍቅር የገነቡ ልጆችን መበተን ነው እየታየኛለውና አመሰግናለሁ። ስሜ ገላ ባህራን ይባላል። እኔ አሁን ወክዬ መጣሁት። እኔም ተማሪዎችን ብቻ አይደለም አስተማሪዎችንም ወላጆችንም ተማሪዎችንም ወክዬ ነው የመጣሁት። በመጀመሪያ መናገር የምፈልገው የወላጆችን ስቃይ ነው። መጀመሪያ ወላጆች ይሄ ትምህርት ቤት ይዘጋ ከተባለ ቀን ጀምሮ የኔ እናት ወይም የኔ አባት ብቻ አይደለም ትምህርት ቤት እየፈለገ ያለው የሁሉም ወላጆች በጣም ችግር ላይ ናቸው። ቀጥሎ ደግሞ ለመናገር የምፈልገው አስተማሪዎች ናቸው። አስተማሪ ወላጆች ብቻ አይደለም ትምህርት ቤት እየፈለጉ ያሉት አስተማሪዎችም የስራ ቦታ እየፈለጉ ነው። የት ሄጄ ላስተምር የት ሄጄ ልስራ ብለው በጣም ብዙ ይጨነቃሉ። በእኛ ዙሪያ ደግሞ በተማሪዎች ዙሪያ ደግሞ ብዙ አራት እኔ እዚህ ትምህርት ቤት ከገባው 4 አመት ሆኖኛል ካሁን ጋር ማለት ነው። አራት አመት ሙሉ ብዙ ጓደኞች አፍርቻለሁ። ከነሱ ጓደኞች መለያየ በጣም ከባድ ነው። ከጓደኞች መለያየት ደግሞ መጥፎ ነገር ነው። መለያየት ማንም ላይችል ይችላል፣ ግን መለያየት ግድ ከሆነብን መለያየት እንችል ይሆናል። እኔ አሁን ብዙ ሰው እዚህ የተሰበሰበው ይሄ ትምህርት ቤት እንዲቀጥል ነው። ስላዳመጣችሁኝ አመሰግናለሁ። እድሉ ስለተሰጠኝ አመሰግናለሁ። ስሜ ቃል ኪዳን ሳምሶን ይባላል። የ8ኛ ክፍል ዘንድሮ የ8ኛ ክፍል ተማሪ ነበርኩኝ። ባለፈው ሳምንት ነበረ የሚኒስትሪ ፈተና የወሰድነው እና ወደዚህ ትምህርት ቤት ስገባ ትዝ ይለኛል። በቃ በጣም ወደዚህ ትምህርት ቤት ለመግባት ተጨንቀን ፈተናውን አልፈን እንዴት እንደምንሆን እያሰብን ምናምን ብዙ ጊዜ እንትን ብለን ነበረ። ከዛ በኋላ ፈተናውን እንዳለፈን ሳቅ የእውነት እንዳለቀስኩ አስታውሳለሁ። ማለት የሁሉ ግቢውን አይተን አካባቢውን ሁሉንም ነገር ደስ ብሎን ማለት ነው። ከዛ በኋላ ለአራት ወይም ከዛ በላይ አመት በአንድ ከጓደኞቻችን ጋር ጥሩ ግንኙነት ነበረን። ከመምህራኖቻችን ጋርም በጣም ደስ የሚል ጊዜ ነበረ፣ እንደ ቤተሰብ ሆነ ማለት ነው። ከዛ በኋላ ባለፈው ወር መሰለኝ በቃ የሆነ ደብዳቤ ደረሰን። ወላጆቻችን ያንን ደብዳቤ ሲነግሩን በቃ ትምህርት ቤቱ ሊዘጋ እንደሆነ ነው የሚነግረን። እና ያንን ስንሰማ እኛ የእውነት በጣም ከባድ ነገር ነው። ማለት ይሄ ሁሉ ተማሪ ወዴት ነው እንደሚሄድ ምናምን ማሰብ ከባድ ነው። ወላጆችም ተጨንቆ ነው የምናየው። ቤት ትምህርት ቤት ደግሞ ተማሪዎች በነጋታው ራሱ እያደቀሱ ነበር ደብዳቤው ከደረሰን በኋላ። ከዛ አስተማሪዎች ራሱ በጭንቀት ውስጥ ናቸው። እና ያንን እያየን እኛ መማር ወይም ትምህርታችን ላይ ትኩረት አድርገን ለሚኒስትሪ መዘጋጀት የእውነት ከባድ ነበረ። ያው ትኩረት አድርገን መስራት ምናምን የሚለው ላይ ማለት ነው። ከዛ ግን እኔ ግራ ገባ። ማለት ጓደኞቼ ራሱ ሁሉም ወዴት እንደሚሄድ በሚቀጥለው አመት የት እንደምንሆን እንኳን አናውቅም። እና ይሄ ምን ማለት እንደሆነ እኔ አልገባኝም በእውነቱ። ከዛ ትምህርት ቤቶች መፈለግ ምናምን የሚለው ብቻ ሳይሆን ቆይ ትምህርት ቤት እኮ አለ ማለት እናየዋለን እና ወይ አልተቃጠለም ወይም ሌላ አደጋ አልደረሰበትም እና እንደዚህ እያየ ነው በአስተዳደር ችግር ምክንያት
ባስተዳደር ችግር ምክንያት ይጠፋል ወይ ማለት በቃ ከዚህ በኋላ አትቀጥሉም ማለት የእውነት ግራም ያጋባ ነገር ነው። ስለደመጣችሁኝ አመሰግናለሁ። የመጣሁት ከዩኒቲ አካዳሚ ነው። አሁን የምዘምርላችሁ ነው ወይልን ለያ የሚለው መዝሙር ነው። ወይልን ለያ ይናልን በታተን ዳግመኛ ለመንታ ምንን ተስፋ ሳይኖረን የሚወደን ፈጣሪያችን ሳ ገናኘን በታትኖን አይቀርም እኛን ሳይሰበስበን እርግጥ ከሆነማ መለያየታችን እንሂድ በተስፋ ሆነን ወደ የቤታችን መለያየት ቢኖር መኖር ተራርቆ ሁሉም ይገናኛልና ጊዜ እንጠብቆ ጤና ሰላም ይስጠን እንጂ እንገናኛለን ጠርሶ አይቀር ከምንወደው ተራርቀን ጊዜው ደርሶ ጊዜው ደርሶ ሲዘጋ ትምህርት ቤቱ መለያየት መበታተን ሁሉም ሄደ ወደ ቤቱ ያደጉ ብሽ ተማርኩብሽ ነፍሴን የሚያወቁብሽ ደህና ሁኒ ትምህርት ቤቴ ሁሌ ማይሽ እንደ እናቴ ደህና ሁኑ ጓደኞቼ እንዲሁም መምህሮቼ ጊዜው ደርሶ እስካያችሁ መልካም እረፍ ለሁላችሁ መልካም እረፍ ለሁላችሁ ዳለን እዛ ባላችሁበት ትንትሩ አልማዝ መላኩ ባላለሁ ለኡል አስቻሉ የሚባል ልጅ አለኝ። ያጎቱ ልጆች እዚህ ትምህርት ቤት ነው የሚማሩት። ትምህርት ቤቱን ከልጆቹ ከወንድሞቹ እንዳይለያይ ቢያስገባው በዛ ምክንያት ግን ከዚህ ያልተለየ ትምህርት ቤት ነው የተማረው። አሁን እኔ መናገር የምፈልገው ይሄ ልጅ እዚህ ትምህርት ቤት ሲማር ልጆች ጓድ እህቶቹን ብቻ አይደለም ወንድሞቹን ብቻ አይደለም አብሮት የሚማሩት መሐመድ አሚን መሐመድ ቶፊቅ ሱዳይስ ይያለ በጣም ብዙ ልጆች ጓደኛ አርጓል። ከነዚህ ልጆች መለየት አልፈልግም ነው ልጁ በቃ የልጁ መልእክት ላደርስ ነው ሊመጣው። እንደገና እኔ ደግሞ ስማር ኮኮበ ጽባት ትምህርት ቤት ነው የተማርኩት። ባለፍኩ ባገደምኩ ቁጥር ይሄን ትምህርት ቤት ተምሬበታለሁ ሁላለሁ። ከደሙ የሙያ ትምህርት ቤት ደግሞ የተማርኩበትም ትምህርት ቤት ይሄን ትምህርት ቤት ተመሪበታለሁ። እነዚህ ልጆች ጀመርን ፈረስንበት ነው የሚሉት አገር እንደማፍረስ ነው እኔ የምቆጥረው። ዛሬ የጀመሩትን ፍቅር ሰንበትንባቸው ምንድነው የተማሩ የሚሄዱት ነገም ሌላ ትምህርት ቤት ከዛም ይያለ ፍቅር ያልተገነባ ትውልድ ነው። እኔ ልጄ መልክት ነው አንለያይም እነዚህ ልጆች አንለያይ ልንለይ ነው ብለው ነው የዘመሩት። የኔ ልጅ ደግሞ መለያየት አልፈልግም ከጓደኞቼ ያልለያይም እባካችሁ ህፃናቶችን ስለ ፍቅር ስለ አገር ስንገነባቸው እዚች ጋ ነው እኔ መልክቴ ይሄ ነው። አናፍርሳቸው ልጆቹን በፍቅር እናሳድጋቸው አይለያዩብን። ልዑል አስቻለው መሐመድ አሚን መሐመድ ቶፊቅ እየተባሉ እየተዋደዱ እንደዚህ አይነትን ፍቅር የገነቡ ልጆችን መበተን ነው እየታየኛለውና አመሰግናለሁ። ባለለው የሁለት ልጆች እናት ነኝ። ያለኝ ጥያቄ አራት ቢሆንም ሁለቱ ለተለያዩ አካላት ነው ባለመቅረባቸው ምክንያት ሁለቱ ጥያቄ ግን እዚሁ መፍትሄ ልናርገኝ ለተንችላለን የሚለው ነው ያመጣሁት። አንደኛው ለወላጅ ኮሚቴ ነው ሁለተኛው ደግሞ ለወላጆችና ለሁላችንም ነው። ይሄ ነገር በክራይ ምክንያት ከሆነ እስካሁን ድረስ በጠየቁትና ባገኙት መረጃ መሰረት አንድ ህፃን 6000 ከ4200 እስከ 6000 ብር ነው የክፍያ የሚከፍለው በአመት ማለት ነው በሴሚስተር በአመት ማለት ነው ከ17200 ብር እስከ 24000 ብር ይመጣል አንድ ተማሪ የሚከፍለው ማለት ነው። እሱን በ1400 ተማሪ ስናባዛው እስከ 30 ሚሊዮን አከባቢ ይመጣል። ከ28 እስከ 35 ሚሊዮን አቨሬጅ 30 ሚሊዮን ብለን ብንወስደው ችግሩ ከኤልፎራ ጋርና ከዩኒቲ ጋር ያለው ችግር በኪራይ ምክንያት ከሆነ እኛ ትምህርት ቤቱን ኪራዩ ለምንድን ነው መጀመሪያ ኦፕሽን ያልተሰጠን ትከፍላላችሁ ወይ የሚለው ለወላጅ ለምን ቅድም ያልተሰጠም? ሁለተኛ ደግሞ እንዴት ነው ልባዊ ትምህርት ቤት የተመረጠው? ይሄን ቤት ለመከራየት
ምን መስፈርታ ማልቶ ነው ወይ? ጨረታ ተወዳድሮ ነው ወይ? ለኪራይ ቀርቦ ያቃል ወይ? ይሄ ትምህርት ቤት ወይስ በውስታዋቂ ያለቀ ነገር ነው? ይሄን መፍትሄ መታወቅ አለበት። አይ ኪራዩ ይሄን ያህል ነው ቢል ቢያስ ቢያጫረተን እንኳን በ30 ሚሊዮን እስከ 20 ሚሊዮን ብር በአመት ከፍለን መቆየት ምንችልበት ሁኔታ ይመቻች ይገባል። ሌላ ደግሞ ለወላጅ ኮሚቴ ያለን ጥያቄ ምንድነው? ይሄ ልባዊ ትምህርት ቤት የሚባለው በልጆቻችን ስለ ልቦና በአስተማሪዎቻችን ስለ ልቦና በጣም ጭንቀትና ጫና የፈጠረውን አድቨርታይዝመንት ሲያረግ እንዴት ልትከላከሉ አቻላችሁ? ምክንያቱም ልጆቻችን በጣም ተረብሽዋል። አስተማሪዎቹም በደንብ ይፈርታቸውን ሙሉ ይፈርታ አቅርቦ ልጆቹን ያስተማሩ አይደለም። ምክንያቱም ኦሬዲ ሌላ ሰው ሌላ ትምህርት ቤት እየሆነ ነው። እዚህ ቋንም ማር የሚል ነገር ነው ያላቸው። ይሄን ግን እንዴት ልትከላከሉ አልቻላችሁም? አድቨርታይዝ ያደርገ ይሁን። ምክንያቱም ስቲል እኮ ቤቱ ለኔክስት ኢየር ነው እንጂ ዌር ስቲል ዴር እዛ ልጆቻችን እየተማሩ ነው ያሉት። የኛ ኮንትራክት እኮ አላለቀም ገና። ሐምሌ 30 ነው የሚያልቀው። እና ቅድሚያ እንዲሰጠን ኪራይ ቢሆንም ዋጋ ያውጡና ያደራድሩ። አንድ ኪራይ ቤት አንድ ወንደላጤና ሴተላጤ ቤት ሚከራየውን ቤት ስንት ደላላ መጥቶ ስንት ተከራያይቶስ ነው መጨረሻ ላይ አንድ ሰው ሚከራየው? የኪራይ ጉዳይ ከሆነ ግልጹን ይንገሩንና ኪራዩን እኛ በለወላጅ ኮሚቴም ቢሆን ረን እንዲደረግ። ስሙም ጉዳያችን አይደለም። እኛ ልጆቻችን ትምህርት ቤት እንዲያገኙ ነው የምንፈልገው። በሌላ በሀብታም ተማሪ እንዲገፉ አንፈልግም። አፎርድ ማድረግ እየቻለ 30 ሚሊዮን ብር ይችላል። እድል ስለተሰጠኝ በጣም አመሰግናለሁ። ትምህርት ቤቱ አካዳሚ ልጆቻችን ባላሰቡበትና ወላጆች ባላሰቡበት እንዲገፉን የሚያደርጉ ያለው ትግል የወላጅ ኮሚቴ የሚያደርጉት ጥረትና ለማስቀረት አካሄዳቸው በጣም መጀመሪያ ማመስገን እፈልጋለሁ። የተባለው ነገር ቅድም የቴ ብላ ባለች ነበር አንዱ ወደዛ ሀሳብ ይዤ ነው የመጣው። ሁለተኛ ሀሳብ አልደግሞ ማለት ነው። ሁለተኛ ሀሳብ ግን በህግ አንጻር አሁን 12 ከ11 እስከ 12 የሚዘውሩ ተማሪዎች አሉ። 12 ክፍል የደረሰ ተማሪ ደግሞ የ12ኛ ክፍል ለሚማሩ ለሚቀጥለው አመት ትምህርት ቤት የማግኘቱ እድል ጠባብ ነው። ጠባብ ብቻ ሳይሆን አይቻልም የሚል ህግ አለ የሚለው ነው እንትን ያገኘ ነው። ይሄ ነገር ኃላፊነት መውሰድ ያለበት ራሱ አካዳሚ የአካዳሚ ስኩል ነው። በተለይ ለ12ኛ ለአመ እንትን የሚሉ የነሱ ብቻ ሳይሆን ሌሎችም መማር የጊዜ መስጠትም በእቴ እንዳለችው የጊዜ ገደብ መሰጠት አለበት። በተለይ ግን የነዚህ 12ኛ ክፍል ወደ 11ኛ ልመልሳቸው አንችልም ልጆቻችን። 12ኛ ክፍል ደግሞ በህግ አንጻር የትም ትምህርት ቤት መቀበል የለበትም ከተባለ ኃላፊነቱ ሙሉ ለሙሉ የአካዳሚ እንትን ነው። እና ይሄ ከመመሪያው ያለው ትምህርት ቢሮና በሌላው ህግ አንጻር እንዴት ነው አይታችኋል ወይስ መስጠት መንገድ አለው ማለት ነው? ሶስት ልጆች አስተምራለሁ። እኔ በ2002 እዚህ ቢጂአይኤስ የሚባል ትምህርት ቤት ሲመሰረት ልጆችን ይዤ ሄጄ ነበር። የሁሉም የወላጅ ጥያቄ የነበረው የትምህርት ቤቱን ባለቤት ይጠይቁ የነበረው ህንፃው የቤተ ክርስቲያኑ እንደሆነ እናውቃለን፣ ለስንት ዓመት ተፈራርማችኋል? ምክንያቱም እኛ በጣም የሰለችን ልጆቻችንን ከትምህርት ቤት ማንከራተተው የሚል በጣም የአብዛኛው ወላጅ ጥያቄ ነበር። 10 ዓመት እኛ ባስገባንበት ወቅት 10 ዓመት ተፈራርመናል። ቀጣይ ደግሞ 5 ዓመት ተጨማሪ ጥያቄ እያቀረብን ነው አሉ። ጥሩ ነበር 10 ዓመት። ያም ሆኖ ግን እኔ ልቤ ስላረጋ ትምህርት ቤቱን ቅድም ወላጆች እንደገለጹት አቧራ እያለ ዩኒቲን ከመሰረቱት አንዱ ነኝ። ምክንያቱም ቢያንስ የሚድሮክ አካል ነው። ልጅ እንደው ወራይ ክፍያ ሊጨምርብን ይችላል እንጂ ልጆቻችን ከቦታ ቦታ ለማመላለስ አንቸገርም የሚል ስሜት ነበረን። አልተሳካም። እኔ አንዳንዴ እውነቱን ነው መነጋገር የሚሻለው። ዝም ብሎ አሁን ሁላችን ወላጆች የምናወራው ዝም ብለን እያለባበስን ማውራት ምንም ትርጉም የለውም። ትምህርት ቤቱ ተከራይቷል። ይሄ ምንም ውሸት አይደለም። ቪዲዮ እኔ ጋር አለ፣ ለጋዜጠኞችም መስጠት ይችላለሁ። ትምህርት ቤቱ ማስታወቂያ ጀምሯል። ልባዊ የሚባለው ትምህርት ቤት በቢልጌት ፋውንዴሽን ስር የነበረ ካለፈው ዓመት ጀምሮ ተማሪዎችን በክፍያ የመቀበል የሚችል
የባለጸጋ ልጆችን የሚያስተምር ትምህርት ቤት ነው። ክፍያው ከኬጂ እስከ 8ኛ ክፍል በአመት $6,500 ነው። ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎች ደግሞ $8,000 የሚያስከፍል የባለጸጋ ትምህርት ቤት ነው። ስለዚህ ትምህርት ቤቱ ተከራይቷል። ወላጅ ትምህርት ቤቱ ከዛሬ 2 ወር ጀምሮ እንኳን ደስ አላችሁ ብሎ ለዛ ለሚያስተምሩ ወላጆች ተጨማሪ ቤተሰቦቻቸውንም የሚያቁትንም ሰው እንዲያስተምሩ ማስተዋቂያ መስራት ከጀመረ ቆይቷል። አሁን አጠገቤ ያሉት ወላጆች ቪዲዮን ያሳዩ ነበር እና ይሄ መረዳት ያስፈልጋል። ከዚህ ተነስተን ነው ምንሰጠው ማስተያየት መፍትሄ ያመጣው ከዚህ ተነስተን ነው እንጂ ዝም ብሎ እንዲደረግልን 5 አመት ይደረግል 2 አመት ብዙም ትርጉም የለው። ሌላው ምንድነው እኔ በጣም ማዝነው በዶክተር አረጋ በጣም አዝናለሁ። በጣም አዝናለሁ። በጣም ከሚገባው በላይ ምክንያቱም ዶክተር አረጋ በጣም እብሪተኛ ሰው ናቸው። እኛ ልጆቻችንን ስናስተምር እኔ ወላጅ ስብሰባ የተወሰነ አመት መጣ ነበር። ከተወሰነ አመት በኋላ ሄጅ አላቀም። ምክንያቱም በምን ሄድባቸው መድረኮች ሁሉ ተሳዳቢ ናቸው። ወላጅ አያከብሩም። እንደውም ጠንከር ብሎ የተናገረ ወላጅ ካለ አስተውሳለሁ። ትምርት ቤት ተማሪ የካቲት ላይ ትምርት ቤት አይገኝም። እሳቸው ግን የካቲት ላይ ስብሰባ ያካሄድን ወላጆች በመማር ማስተማር ላይ ያለውን ችግር ሲያነሱ ማን ዶክተር ማን ታገል ይሄ አሁን የተናገረው ሰውዬ ነገ ማመልከቻ ይዞ ይምጣል ሙሉ ብሩን ስጠውና በቃ አሰናብተው የሚለው በጣም በብሬት የተሞሉ ሰው ናቸው። በእውነት ነው ማወራቸው እና አንድ ዋጋም ካስከፈሉን እሱ ናቸው። ሌላው እውነቱ ምንድነው የዞኖች ጸብ ነው። በቃ በዞኖች ጸብ እኛ ተጎዳን። በቃ አለቀ። በቃ እውነቱ ይሄ ነው። በቃ ዶክተር አረጋን እንግዲህ ምን እንዳደረጉ እሳቸውና ሰራተኞቻቸው ነው የሚያውቁት። በእነሱ ጸብ ምክንያት ነው ወደዚህ እኛ ወደማይገባ ስቃይ ውስጥ የከተቱን። ሁለተኛ እኔ ወላጅ ኮሚቴ ጋር ምስጋና እንዳለ ሆኖ ክፍተት አለ። ምክንያቱም ክፍተት አለ ማለት እኔ አስተውሳለሁ ወደ ጥር አካባቢ ላይ አንዳንድ አስተማሪዎች እንግዲህ ከመጀመሪያ ጀምሮ ስለነበር ምን ቀርባቸው አስተማሪዎች ግዴላችሁም ለልጆቻችሁ ልፍት ይፈልጉ ቅድም አንድ ወንድሜ ጥሩ አውርተዋል። ሆምፕሎ ትምህርት ቤቱን የማዳከም ስራ 2013 ላይ ተጀምሯል። ታምናላችሁ? ጥቂት አስተማሪዎች እኮ ነው ትምህርት ቤቱ ላይ የቀሩት እኮ። እስኪ ልጆቻችሁን ጠይቁ እስኪ ጥቂት አስተማሪ እኮ ነው የቀረው። አለማየሁ እኮ የሚባለው የካንዲ እስከ 8ኛ ክፍል ያለው ዳይሬክተር 7ኛ ክፍል ይገባል፣ 6ኛ ክፍል ይገባል፣ 3ኛ ክፍል ገብቶ አምስተኛ ክፍል ገብቶ ያስተምራል። ይሄው ሊሆን አስተማሪ እንዳይቀጠርና ወላጅ እየተማረረ እኔ በራሴ ይሄ ነገር ከመምጣቱ በፊት 50-50 ነበርኩ። 50-50 ነበርኩ ወደ እውነቱ ስመጣ በቃ አስወጣለሁ ወደሚል ደረጃ ላይ እየደረስኩ ነው። ቅድም ወንድሜ እንደገለጹት ሲሰራብን የነበረው ነገር ሆም እያዘጋጁ ነበር። ሆም ብሎ እያዳከሙ እዚህ ያደረሱን ነገር ነው። እኔ ግን አሁን መልእክት ማስተላልፈው ሚዲያዎች ባይቆርጡት ደስ ይምልኝ። አንደኛ ለክቡር ዶክተር ሼህ መሐመድ አላሙዲን ለሚድሮክ ሊቀመንበር፣ ሁለተኛ ለአቶ አብነት ገብረ መስቀል ለሚድሮክ የቦርድ ሰብሳቢ፣ ሶስተኛ ለአቶ ጀማል ሚድሮክ ፕሬዝዳንት፣ እናንተ ዛሬ ገንዘብ ላለው ለሀብታም ሰዎች አከራይታችኋል። እኛ ጋር እስከ 2013 የተማሩ ተማሪዎች ነገ የሀገር መሪ ሊሆኑ ይችላሉ። ነገ ከሚድሮክ የተሻለ ተቋም የሚመሰርቱ ልጆቻችን እንደሚሆኑ አልጠራጠርም። ስለዚህ እናንተ ሶስት በዚህ ሚድሮክ ላይ የመወሰን አቅም ያላችሁ ሰዎች እጅግ ከእድሜ ልክ የህሊና ተወቃሽነት ነፃ እንድትሆኑ፣ ምናልባት የሰጣችሁ ትምህርት ቤት ኪሳራ ሊጠይቃችሁ ይችላል። ኪሳራውን በወላጅ ተሰልቶ እንከፍላለን፣ ግን እናንተም መክፈል አያቅታችሁ። ስለዚህ ብትመልሱልን ፍጹም በታሪክ የምትከበሩ የምትመሰገኑ ሰዎች ትሆናላችሁ። ይሄን ነገር እንደምታስተካክሉልን ተስፋ አደርጋለሁ። ይሄን ካላደረጋችሁ በተለይ አቶ አብነትና አቶ ጀማል የእድሜ ልክ የ1400
ታዳጊ ህፃናት ተወቃሾች እንደምትሆኑ አረጋግጣለሁ። አመሰግናለሁ። የወላጅ ኮሚቴው ማመስገን እንፈልጋለን። እስከዛሬ ድረስ ላደረጉት ነገር እኛ ወላጆች ኢንቮልቭ ባላደረግንበት ነገር ኢንቮልቭ ያደረጉ ነበር እና አመሰግናለን በሱ ማለት ነው። አሁን የመናገር መፈልገው አንድ ነገር አለ። ያለንበት የኮቪድ-19 ወረርሽኝ ያለበት ዘመን ነው። እኔ የጤና ባለሙያ ነኝ። እየተሰራ ያለው ለአሁን ለጤናው ይሄ ኃላፊነት ያለበት የኮቪድ-19 ወረርሽኝ መምጣቱ የትምህርት ቤትም ኃላፊነት ነው። እኛ እዛ ላይ እየሰራን ነው። 24 ሰዓት የጤና ባለሙያው እየለፋ ነው ያለው። ልጆቻችንን ትምህርት ቤቱ ኬር አድርጎ ካልያዘ ስራ እንዴት ነው መስራት የምንችለው? እንደ ሀገር አንድ ነገር ሲመጣ ያንድ ተቋም ብቻ ችግር አድርጎ ማሰብ የለብንም። እዚህ ቦታ ላይ ያለ የጤና ባለሙያ አለ። በዚህ በኮቪድ-19 የመጣ ችግር አለ። እንደወላጅ የሚያሳስበን ብዙ ነገር አለ። ስለዚህ አቅራቢያችን ያለ እንትን ትምህርት ቤት መርጠን ስናስገባ ስራችን በማይበደልበት ሁኔታ ሰዎችን ለማገልገል ነው። ስለዚህ አሁን እዚህ ጋር እኛ እዛ ጋር መስራት የማንችለውን የልጆቻችንን ክፍተት ትምህርት ቤቱ ይሸፍናል ብለን ወደዚህ ያመጣ ነው። በዚህ ታይም ላይ ወላጅ ብቻ አይደለም ወይም ደግሞ የጤና ባለሙያ ብቻ አይደለም ኃላፊነት ያለበት፣ ትምህርት ቤትም ኃላፊነት አለበት። ይሄንን ወረርሽኝ እስከ ጋፕ እስከሚል ድረስ ታይም ሊሰጡን ይገባል። እኛ እየሰራን ነው፣ እነሱም ጋፕ ሊሰጡን ይገባል። አንድ አመት የተባለውን እኔ አልስማማበትም። ቢያንስ የኮቪድ-19 ወረርሽኝ ዓለም አቀፍ ወረርሽኝ ነው። ለኢትዮጵያ ብቻ የመጣ አይደለም። ኮንትሮል እስከሚደረግ ድረስ ቢያንስ 5 አመት ሊሰጡን ይገባል። ስለዚህ ይሄንን የወላጅ ኮሚቴ ብቻ አይደለም የመንግስት ባለድርሻ አካላት ሁሉ መግባት አለባቸው። ፔሸንት እየሞተ ነው ያለው፣ ሰው እየረገፈ ነው ያለው። በዚህ ታይም ብር ጨምሩ ኦር ደግሞ ለቃችሁ ሂዱ የሚባልበት ታይም አይደለም። የምንረዳዳበት ተረዳርተን ደግሞ ይሄን ታይም የምናልፍበት ጊዜ ነው መሆን ያለበት። ስለዚህ ይሄንን ለወላጅ ኮሚቴውም ለወላጅም ጭምር ማለት ነው አደራ የምንሰጠው ነገር ምንድነው፣ ኮንሲደር አድርገን በቃ ያለውን ችግር እስከምናልፍ ድረስ ትምህርት ቤቱ በፍጹም መነካት የለበትም ነው ምለው እኔ።